እድለኛ ሆኜ ጃፓን ሀገር ዶልፊን የመንካት አጋጣሚ ነበረኝ። ግን ከልጅነቴ ጀምሮ የዶልፊን ፊልሞች አለው። በጣም ትሁት ነው፣ በጣም ደግ ነው። እንደ አይነት ስሜት እንዲያድርብኝ ያደረገው አባቴ ይመስለኛል። ዶልፊን በጣም ይወዳል እና በቃ ስለ ዶልፊን ብዙ ነገሮች ነግሮኛል። ሰው ዶልፊን ያለበት ውሃ ውስጥ ሰው አይሞትም፣ ያው እንደዚህ በጣም ይረዳሉ፣ ቀናዎች ናቸው። እና እንደ እንስሳ ሁኜ ብባል ተብዬ ስጠየቅ ዶልፊን በሆንኩ ብያለሁኝ። ክቡራትና ክቡራን ተመልካቾቻችን ከሜሮን ጌትነት ጋር ያደረግነው ቆይታ አላበቃም። አሁንም የስልክ መስመራችን ላይ ሌላ ተመልካች አለ፣ እሱን እናስተናግድ። ሄሎ፣ ማንን በል? ሄሎ። አቤት። አቤት ቴዲ። አቤት። አቤት፣ እንደምን አለህ? አለሁኝ። ሰላም ነህ? ደህና ነኝ። አቤ ከቤ። ሜሪ። አቤት። አቤ፣ እንዴት ነህ? ዛሬ አንቺን ሳላገኝ በወጣ ነው ባላገኝ ኖሮ በጣም እናደር ነበር። ደህና ነሽ ሜሪ? እግዚአብሔር ይመስገን ደህና ነኝ። እንደምን ደስ ይልኝ አለን። እግዚአብሔር ይመስገን ደህና ነኝ። ቻይና ጃፓን የሄድሽው በ17 ዓመትሽ ነው አለ እንዴ? አለ እንዴ? በቃ ታዲያ የዛሬ 13 ዓመት ነው። ታዲያ የዛሬ 11 ዓመት አትበይ። አይደለም፣ እኔ ጃፓን የሄድኩት 92 መጨረሻ ነው። የመጣሁት 93 ነው። ያኛው ክሊፕ የተቀረጸው ግን 94 ዓመተ ምህረት ነው። አቤ ነው ሂሳቡ በዚህ ይሰራል። ለዛ ነው 17 የነበር 17 ዓመቴ ላይ ነው የሄድኩት። ከዛ ከመጣሁ ካና እንደው አክብሮት አለሽ ነው የምለው። እየሰማሽ ነው አይደለም? ትንሽ ከፍ ብታደርግልን። ካስሬት ደራርቱ ቱሉ ጋር እንዲያውም የፊልምሽ ምርቃት ዕለት የክብር እንግዳም ሆና እንደነበረች አስታውሳለሁ። ትክክል። ምን ይሄ ብቻ እንደው ኤልቬዘር ፊልም በሚሰራ ጊዜ አንድ ወር ሙሉ ነው ቤቷን ሁሉ የለቀቀችላችሁ። እንደው ይህ አጋጣሚ በምንድን ነው ትውቅነቱ ነው የኔ ጥያቄ አንዱ። ሌላው ደግሞ አዲሱ የተከፈለበት ፊልምሽ እሁድ ሐምሌ 1 ቀን 2004 በመላው አዲስ አበባ እና በክልል ከተሞች ተመርቋል። ይሄ ፊልም የሜሮን ይባል እንጂ የዘም መልቲሚዲያ ፕሮዳክሽን ድርጅት ከአንቺ ጋር አምስት ናችሁ። እንደውም ይመስለኛል በእያንዳንዳችሁ ስም የመጀመሪያውን ፊደል በእንግሊዘኛ ስም ሰይማችኋል። ትክክል። ያወጣችሁት አይደል እንዴ? ልክ ነው። እቺ ነገር በምን አይነት ሁኔታ ነው ነው ብለው እንደውም የምርቃቱ ዕለት እናትሽ መድረክ ላይ ወጥተው ግጥም ሁሉ አቅርበው ሰርፕራይዝ አድርገውሻል። አዎ፣ እችንም ነገር እንደው ገለጥለጥ ብታደርጊያት ቆንጆ ነው። ሌላ ምን መሰለሽ ሜሪ፣ በጣም ቁም ነገረኛ ልጅ ነሽ። ለምን መሰለሽ? ከአቅምሽ በላይ ነው። እኔ ቁም ነገር ስለ ኢትዮጵያ ሙዚቃ ክሊፕ ላይ ጥናታዊ ጽሁፍ እንደ ሰራሽ ይነገራል። የእኔ ጥያቄ ወደ ድሮ ክሊፕ እንሄድና የጥላሁንን ፈልጌ አስፈልጌ፣ የተሾመ ወልዴን አበባዬ የሚለውልና የመልካሙን ደህና ሁኚ የተሰኙትን እስቲ እንደው በእንትን አቅርቢልኝ፣ በተርታ አቅርቢልኝ። ሌላ ቴዲ ትንሽ መልክት ስተ እምቅ ጥበብ እውቀት ፈጣሪ የቸራት በስራ ሁሉ ትልቅ ድፍረት ያላት ከአቅሙ በላይ ችሎታ የለገሳት ማነች እንዳትሉኝ የዛሬዋ እንግዳ ሜሮን ጌትነት ናት እላለሁ። ገጣፊ ሜሮን ጌትነት እዚህ ስቱዲዮ በመገኘቱ አለ እንግዲህ ብዙ ሰዎች ግጥም እያነበቡ ነው፣ ግጥም እየጻፉ ነው። ጥሩ ነው። አቤ ከቤ በጣም እናመሰግናለሁኝ። ሜሪዬ። አቤት። በጣም እወድሻለሁ፣ አከብርሻለሁኝ። እሺ አቤ። ከጎንሽ ደግሞ የሚስማማና የአንቺ የሚሆን ሰው ይስጥሽ። አሜን አሜን። በጣም አመሰግናለሁኝ። ሰላም ሁኝልኝ። ቴዲ ባይ ባይ። እሺ፣ እግዚአብሔር ይስጥልኝ። የአቤ ከቤ ጥያቄዎች አሉ። ፊልምና ድራማ ላይ መለስም ብለን እናወራለን። ስለዚህ የትኛው እናስቀድም? ያቤ ጥያቄ እንግዲህ አንተ ነህ ጠያቂ ዛሬ እኔ እንግዳ ነኝ። የትኛው ይቅረብልሽ ነው ከመረጥሽ ማድረግ ይችላል። ያቤን ከቤ እናስቀድምና ከዚ በኋላ ወደ ፊልምና ድራማዎቻችን ጨዋታ እንመለሳለን። የተከፈለበት እንዳለው ነው፣ አቤ ከቤ እንዳለው ነው በጥናት የተሰራ ነው። እንደውም አንድ ኢንተርቪው ላይ አይቻለሁኝ 40 ደቂቃ የተሰራ ድራማ እንደሆነ የተናገርሽበት አጋጣሚ ላይ ለመመረቂያ ጽሁፍ የተሰራ እንደሆነ ሰምቻለሁ። ና ትክክል ነው። ሀሳቡ ጥሩ ነው። እንዲህ በጋራ በግሩፕ ሆናችሁ የራሳችንን ስራ እናውጣ በሚል እንደተነሳሳችሁ ያነሳችሁበት አጋጣሚ አለ። ከደራርቱም ጋር ተያይዞ ያነሳዋል። ለአንድ ወር ነው ፈቃድ ያገኛችሁት። እዛም ላይ ደግሞ የተፈጠረ ገጠመኞች አሉ።
ما نسات يتشالا ليك على بات مدفات للي سدس عمو توسط فلبو يتكفل بتنا يتكفل بس يسرى نين نين أبراني يانا السن بتنا يرى يانشي سرى سلغونا بسو سرى لاي تنشكو يتابلنا رجي تشالا نو ياسوالو تسلين يال يتكفل بات ميلو فيلمي عبين دالو حاملي عندنو باية سينما بيت يتمرقو كفلها قر لالي نم قنانا نقدي يكلل تعمل كاتو تشيت أبقونا عادي سوالي ناس مرقنو عند تبالو يسرانو لأمستنو ببرودكشن يزم ملتي ميديا برودكشن يبالال السون دالو بميز عارق عالنو YTHEM نو يوهانس توماس هابتامو إرمياسنا ميرون يمن بالجوج كاراتون دوش مكاكل عند سيثنين نا ينورستي كانت تمرق مبوهالا يتمارنو النقر بتاقبار لماوال بتقامت انكارا قواد دينينا تمسلانا برن إيه قواد دينينا تتقمو يو سيكار ميكار اللادلة تمرت بيت سلاسة با سبن تمرت بيت سالك اندان نبتان بميل حاسابنو هنين production مسرطان يتكفل بات فيلم داقمو انتان دالكو فكر يلمام تبال قواد دينا اتشن دم مرق اتشن انديهون لاربا دقيق عصفو سرطانو نبرا بدام تقباين نتسلا نبرا وناس سلا وددنو هنينكو بدم سرطان لسينما بيت بميون درجة ما بقاتم جلال لن بميل تاريكون اندقناني تقفكوت مجمرا منش حاساب نبرا caring my wife كميل ከኢንተርኔት ላይ ከወጣ ደብዳቤ ሐሳብ ነበር የወሰድነው ከዛ በኋላ እኔ ድርሰቱን ጻፍኩት ሰላም ቦካለ ህሊና ሲሳይ ታዋኑበት እንግዲህ ምን ካልተወለች ወዲያ ታውናለች ያው እኔ ወጥፍ ስላለው ዋናዎችን ልጥራብዬ ነው ለተወናን እንሳተፍ ያለው ዝግጅቱን ያው በጋራ ነው ዝግጅት እንዳልኩ በጋራ የመስራት ስሜት ስለነበረ ቶማስ ዮሐንስና እኔ ነን በጋራ ዳይሬክት ያደረግነው ፕሮዳክሽኑን ደግሞ ሀብታሙና ኤርሚያስ ማኔጅ አድርገዋል በዚህ መንገድ ነው ሰርተን ለህዝብ ያበቃ ነው እንዳልከው ብዙ ገጠመኞች ነበሩ ክረምት ላይ ነበር የሰራነው ከስልክ ራሱ ዝናብ ሲያባራ ተጣጣለ የሰራነው ፊልም ነው ሐሳቡ ጠንካራ ነው ብለን እናስባለን ድራማ ጀነር ነው የቤተሰብ ታሪክ ነው በትዳር ህይወት ላይ ማንንም ሊያገባም ተዘጋጀ ትዳር ውስጥም ያለ ሰው ቢያየው ትምርት ይወስድበታል ብለን እናስበው ጠንካራ ርዕሰ ጉዳይ አንስተን በታል ብያምናለሁ እንግዲህ የመጀመሪያ ስራችን ነው እንደ መጀመሪያ የሞከረበት ስራ ነውና ከዛ ደግሞ የተማርናቸው ነገሮች ይዘን ደግሞ ሌሎች ስራዎች በጋራ ለመስራት እንቀጥላለን እግረመንገዳችንን የሌላ ተመልካች ስልክ እንቀበልና ተመልሰን እንጣለን ሄሎ ማንን በል ሄሎ አቤት አብታሙ ባላለሁ ድምጾት ርቆኛል ሄሎ ሄሎ አቤት አቤት ሀብትሽ አለችልኝ አብታሙ ባላለሁ እሺ ከምስታችን አንዱ ማለት ነው ለማናገር ነበር እሺ ይሄው ይቻላል ሄሎ ሀብትሽ አቤት ደስ ብሎኝ መነጋገር አልችልም መሰለኝ እስቲ ከየዘምን የምደውላ እሺ ሜሪ እንዴት ነሽ? አላብት የኔና አላልሽ በጣም ደስ ስላለኝ በዝ ፊት አንቺ ማግኘትና ማነጋገር እሺ አሳቢን በትክክል አልገልጽ ይችላልው ግን አስተያየት ልሰጥ ፈልጌ ነው የደወልኩት እሳብት እሺ እንደና ሁሉም እንዲሰማው የምፈልገው ነገር አለ ከሜሪ ጋር መስራት በጣም የጥንካሬ ምንጭ ማግኘት ነው ሌላ ጉልበት ሌላ ነገር ማግኘት ነው አዲሽናል ነገር ማግኘት ነውና ከሜሪ ጋር የዘመንም የተከፈለበትንም ስንሰራ ሜሪ ትልቅ ኢነርጂያችን ነበረች ትልቅ ጉልበታችን ነበረች እና እንደጋጣሚ ሆኖ ሰዎችን ባደገባችን ያሉ ሰዎችን የሚያደርጉልን ነገር የማመስገን ወይ አስተዳደጋችንን ባላችንም ሊሆን ይችላል እድሉን እና እናዘጋጅም እና በዚህ አጋጣሚ በዚህ ፊት ሜሪ በጣም ላርችልን ነገር ለሚሆነው ነገርና አጠገባችን ሆነሽ ላደረግሽው ነገር በጣም ምስጋና ማቅረብ እንፈልጋለን እሺ በጣም አመሰግናለሁ እዚህ ፊት ይሄ ነገር እንዲሆንም ስለፈለግንና ያ ጓደኞችንም ካገኙ መስመር ይገባሉ ድነሱን ሞክኝ ነው መናገር የምፈልገው እሺ ትልቅ ኩራታችን ነሽ በጣም ኖድሽ ሌላው በጣም ጥንካሬሽን የስራ ፈቀራሽን ክሬቲቪቲችን በጣም ማድነቅ እፈልጋለሁና ወልጊዜ ምሄ ጉልበት ሻብሮሽ እንዲኖር እንመኛለን አሜን አጣሙ በጣም አመሰግናለሁ ረከትን እንመኛለን አረ በግል ይጠይቀኝ ለኔ አድማጭ ድልስ እሺ በጣም አመሰግናለሁ ይያራው ነበር አንደኛው እሱ የዘም መልቲፒያ ሚዲያ ፕሮዳክሽን እንግዲህ የዘም ያስባለበት ኤች እሱ ነውና በሁሉም ስም በጣም አመሰግናለሁ እኔ ማብራሪያቸው ስለሰራው የእውነት ያለኝ ነገር እንዳቅ አግዘውኛል ብዙ አበርትተውኛል አንዳንዴ ብቻ አንስተውን ማትሰራውን ስራ በጋራ ስትሆን
ጠንካራ ተሆናለና በጣም ጠንካሮች ነበሩ ብዙ ነገር ይችላሉ ፕሮዳክሽን ላይ በጣም የማይጎል ነገር የለም በጣም ነጭናጫ ያረጋል ሌላ የሌለህም ባህሪ ሁሉ እንድታመጣ ያድርጋል ያለው ያለው ነገር ክጥም ጋር እነዚህ ለመድናቸው ነገሮች ተዋናይ ስትሆን ቃለተውኔትን አጥንተህ ብሎኪንግህን አውቀህ አልባሳትህን ይዘህ መሄድ ነው ገጣሚ ስትሆን ግጥምህን ብቻህን ቤተ ጽፈህ ለአንድ ጓደኛ ታነብና ጥሩ ነው ካለ መድረክ ላይ ይዘህ መውጣት ነው ይሄ ሌላ ዓለም ነው ብታየውና የፊልም ዓለም የራሱ ነው ይቻላል ሌላ ነው ያንን ነገር ያየሁት ከነዚህ ልጆች ጋር በጋራ ነውና እኔ በዚያ አጋጣሚ ያለኝን አክብሮት ልገልጽላችሁ ፈልጋለሁ አብሬ ሰራዋቸው ልጆች በሙሉ ሰለሞንም ህሊናም ኤቢም ሁላችንም ተጋግዘን በቃ እያንዳንዱ ነገር ላይ የሁሉም ሰው ኃላፊነት የሁሉም ሰው እጅ ነበረበትና ይሄ በእኔ ጥንካሬ በከሌ ብቻ የመጣ አይደለምና በዛ አጋጣሚ በጋራ የተሰራ አው ይሄንን ፊልም የመጀመሪያችንም ስለሆነ ወደሙ ያው እንድንደፍርም ያደረጉን ስራውም ላይ ሁሉም የየራሱን ነገር ተወጥቷልና በዚህ አጋጣሚ ለስራ ባልደረቦች አብረው ይለነበሩ ላገዙኝ ሁሉ በእግዚአብሔር ስም ምስጋናዬን ማቅረብ ፈልጋለሁ እግዚአብሔር ያክብራችሁ የሰሙሽ መስለኛል ከዛ በተጨማሪ ግን እዚህ ፊልም ላይ ስትናገር አንድ ጊዜ የሰማሁት ነገር አለ ሲኒማ ቤት ገብቶ ፊልምን ቁጭ ብሎ ማየትና ይሄን ነገር እንዴ ያረጋው ኖሮ እንላለን እና ስራ ላይ ሲመጣ ግን በሽታ ነው የሚል ባሽ መጣለ አው ማለት በቃ ስትሆነውና ስታይቀላል ነው አሁን ያልካቸው ሰዎች መሐከል እኔ ነበርኩ አንዷ 15 ብር ከፍዬ ሲኒማ ቤት ገብቼ ነው እንትና አረጉትም ነበር እንደዚህ አይሆንም ነበር ምናምንም ልጅ አንዷ ነበርኩኝ እርግጥ ነው ያ ማለት አግባብ ነው አንተ ስለሰራህበት ስተት የለውም ክፍተት የለውም ማለት አይደለም ውጪ ላለ ሰው ለሚያየው ሰው ስተቱም ክፍተቱም ይታያል ይሄንን አንተ ምትላቸውን ጥቃቅን ነገሮች ግን ውስጥ ሆነ ያው ማለት እንደርግማን ሁሉ አንዳንዴ ያስቆጥራል በጣም ከባድ ስራ ነው የእውነትና ያን ሁሉ ፈተና አልፎ አሁን ላለሁኝ ፊልም ሰርቶ እንደው ሸራ ላይ ያወጣ ሰው ወይም ሲኒማ ቤት እየታየለት ያለ ሰው በቃ ጥሩ ነው ቢያንስ አንድ የሆነ ነገር አለው ማለት ነው እንደው ይችላል ብለህ ሙሉ እምነትን ምጥልበት ሰው ነው እስከሚል ደረጃ ደርሻለሁ ያው በስራ ሂደት መታገኛቸው ነገሮች አሉ አይደል እነዚህ ነገሮች ናቸው መልካም ስለዚህ ፊልም ላይ የምናነሳቸው ነገሮች አሉ ብዙ ሌሎች ፊልሞች ላይም የመተወን እድል አለሽና ከዛ ጋርም የተማርሽበት ያየሽበት እድል ይኖራል ብዬ አስባለሁ እውነት ነው ምናልባት ተመልካቾቻችን ምን ብሎ ቅድም የተጠየቀም ጥያቄ ስላለ ለነሱ መልስ እንዲሆን እነማን ፊልሞች ላይ እሺ የሰራቸው ፊልሞች የመጀመሪያ ፊልሜ አንድ እድል ነው አሁን በቪሲዲ ወጥቷል ከሰለሞን አለሙ ጋር ማለት ነው የሰው ለሰው አዎ ሰው ለሰው ዳይሬክተር ሰለሞን አለሙና አዶኒስ ነው ዳይሬክት ያደረገው ሰለሞን ጻፊ ነበር እሱ ላይ ነው መጀመሪያ ጊዜ በፊልም የወጣሁት ከዛ በኋላ ፊደል አዳኝ ኤልዛቤል የግርጣ ዱካ ይሉኝታ አሁን በቅርቡ እየታየን ያለው ዲፕሎማት ቤተልሔም እነዚህ ነው የሰራሁት የረሳሁት ካለ አንድ ነው የሚሆነው እሱን ማረሳው እርግጠኛ ነኝ እነዚህ ፊልሞች ላይ ነው የተወንኩት በተወና አሁን ደግሞ በቅርብ ጊዜ የሚወጡ ደግሞ የተወሰኑ ፊልሞች አ ቀደም ሰማያዊ አይን ላይም ሲነሳ ነበር ኤልዛቤል ላይም ትንሽ የልጆች እኮ ትንሽ እሺ ቆይ ጠይቀኝ እሺ ጠይቀኝ አይ እቺ ትንሽ ልጅ የምትጫወት ነገር እንዴት ነች ነው መንፈሱ ይመስለኛል እንደውም በቴሌቪዥን ላይ በጣም ግዙፍ ነኝ አሁን መንገድ ላይ አንዳንድ ሰዎች በአጋጣሚ ሳይሆን እናት አይደለችም ብለው ይጠራጠሩኛል ትንሽ ልጅ ነሽ ቀጭን ነሽ ይሉኛል እንደውም ቴሌቪዥን ላይ ፊልም ላይ ካሜራ ላይ ሲሆን የመግዘፍ ነገር አለኝ እንደዛም ሆኖ ግን የምትጫወተው ካራክተር ስብእና ነው ወደዛ እንዲያመጣህ የሚያደርገው አሁን ባሳቱ አለ የስብእናው መውሰድ አለ ከዛ ባሻገር ደግሞ በብቃት የመተወኑ ጉዳይ ይኖራል እንግዲህ ወደ ራሴ በብቃት ሰርቻለሁ ልታስብለኝ ነው አይደል አሁን የገፋፎሽ ቀድም ያሉት ላይ አሁን እሱ መድረክ ላይ ነው መድረክ ስለሆነ አሁን ከአካላዊ አቋም አንፃር ምንም ምታነሳው ነገር የለም ግን ገጸ ባህሪዋ ሰማያዊ አይን ላይ ያነሷት ኑኑ ማለት ነው ትንሽ ልጅ አይደለችም ራሱ ዛም ስትገነባ ትንሽ ልጅ አይደለችም ቤተሰቦቿ ሀብት ንብረት ያወረሷት ቤት ምታስተዳድር ትልቅ ልጅ ናት ግን ስሜቷ ባህሪዋ የልጅ ነው ውሸት አታቅም አሁን ነግራት አሁን እዛው ናት የዋህ ናት በቃ የዛ አይነት ስሜት ናትና የዛ ስሜት እንጂ የኔ እድሜና አካላዊ ሁኔታ አይደለም ባይነኝ እኔ ረጅም ሰዓት ተጫዋወት እሺ ስለዚህ ምን እናድርግ ሙዚቃ ምን ጋር ደስ ይለኛል ትላንት ስንነጋገር የዳይት መለሰ ሙዚቃን ሊዘጋጅ ሐሳብ ነበረኝ መርጣ እሱ ሙዚቃ ለተመልካቾቻችን በጥቂቱ ለሁለት ደቂቃ ያክል ቆይታ እናደርግበትና ፋታ ወስደን ተመልሰን እንገናኛለን ደስ ይለኛል ክብራትና ክብራት ተመልካቾቻችን በስልኮቻችን ደውሉልን ሙዚቃ ይቀጥላል ካፍታ ቆይታ በኋላ እንመለሳለን
ልቤ አሎን ደርሶ ትኳበ ልቤ ላይ ነክሶ እንደ ልቤ አሎን ደርሶ ትኳበ ልቤ ላይ ነክሶ መውደዴን ወድጄ ዋለው ሸሽጌስ የት ደርሳለው እንደ ልቤ አሎን ደርሶ ትኳበ ልቤ ላይ ነክሶ እንደ ልቤ አሎን ደርሶ ትኳበ ልቤ ላይ ነክሶ መውደዴን ወድጄ ዋለው ሸሽጌስ የት ደርሳለው ይታያል መች ደበቃል መውደድሽ እንዳለብኝ አይኔ ላይ ያስታውቃል እንዴ ልቻሎ መሸሸ እንዴ ልደብቅ ፍቅርሽ ከኖ ሰዓቱ ሳይበቃኝ ሳይደክመኝ መጥራት ስምሽ ቻችን ደስ እንዳራችሁም ተስፋ እናደርጋለን ጥሩ ምርጫ ለመረጭ ነው ማስበው አዎ የኔ ምርጫ ነው አመሰግናለሁ ስለጋበዝከኝ ወደ ቴሌቪዥን ድራማዎች መልስ ብለን ብንጫወት የተሻለ ነው ብያስባለሁ ከዛ በፊት ግን አቤ ከበ ያነሳው ጥያቄ ስላለ ከድራማው በፊት ሙዚቃን ገለን ወደ ድራማ እንመለስ እንችላለን ሙዚቃ ላይ እሱ በኦርደር አስቀምጭልኝ ያላችሁ አለ የጥላሁን የ መልካሙ የማን ነበር ሌላ ሶስተኛ ዘፋኝ ጠርቶ ነበር የጋሽ ጥላሁን የጋሽ ጥላሁን እና የመልካሙን ጠርቷል አንደኛው ደግሞ ተሾመልዴ አዎ ተሾመልዴ ተጠርቶ ነበርና ከነዚህ በኦርደር አስቀምጭልኝ ቀዳሚ ክሊፕ ለማለት ይመስለኛል ሳስበው እሺ ጥናትም ስላጠናሽበት ያንቺ ስሜትን በዚህ ጉዳይ ላይ ትንሽ ብታጋሪ እንዴው እንዳጠቃላይ ሪሰርች ስላረክሽ ይሆነ መንሻ ነገር ይኖራል በያስባለሁ ተመልካቾችን የጠየቅሽበት ሁኔታ ይኖራል ከግሩፕ ዲስከሽን የፈጠርሽበት ሁኔታ ይሆናል የታዘብሽበት ዳታ ወስደሽ ያየሽበት ሁኔታ ይኖራልና በቴሌቪዥንም የሚለቀቁ በሲዲም የሚወጡ ሙዚቃዎች አሉ ፊልሞች የቪዲዮ ክሊፕስ አሉና
አንዳንድ ቶቶች የሚያወሩት የሙዚቃ ክሊፕ ማለት እኮ ቅንጭ ፊልም ማለት ነው ይሉታል። እኔ እንደሱ ነው የምረዳው። ታሪክ ይነግረናል። እውነት ነው። ዘፈኑን ከማዳመጥ ባሻገር ታሪክ አለው፣ እውነት አለው፣ ህይወት አለው። ስለዚህ እሱ ላይ ያለሽ ምንድን ነው? እሺ፣ ቅንጭብ ነው ያልክበት መንገድ ሐሳቡ ገብቶኛል። ትክክል ነህ። ቃሉ ግን ቅንጭብ ነው ስትል ከአንድ ፊልም ላይ የተወሰደ ቅንጃቢ እንዳይመስል ስጋት ስላለኝ እሷን ነገር ላብራራ። ክሊፕ አሁን በተለምዶኛ ክሊፕ እንላለን እንጂ ክሊፕ ማለት ቁራጭ አሁን እንዳንተ እንዳልከው ከተወሰነ ነገር ላይ የተወሰደ ማለት ነው። ትክክለኛ እንት ነው ሐሳቡ። በዛ ሐሳብ ግን የማይስማሙ ምሁራን አሉ። ራሱን የቻለ ሙሉ ጥበብ ነው እንጂ የሆነ ነገር ሐሳብ ወይም ቅንጫቢ አይደለም የሚሉ ስላሉ ነው ወደ ሚውዚክ ቪዲዮ ወይም ደግሞ የሙዚቃ ቪዲዮ ወደሚል ስያሜ የመጣው። እንደ ስያሜ ብዙ ነገሮች አሉት። ከዚህ በፊትም ሬዲዮ ላይ አብርቼ ነበረ በሆነ አጋጣሚ ጥናቱም ጽሁፍ ላይ ተካቷል። እኛ የሙዚቃ ክሊፕ እንደምንለው ሚውዚክ ቪዲዮ የሚሉ አካላት አሉ። ኤምቲቪ የሚባል የቴሌቪዥን ጣቢያ ስላስተዋወቀው ኤምቲቪ የሚሏቸው ደግሞ ሀገሮች አሉ። ለምሳሌ አሁን ህንድ ክሊፕ ብትል ቪዲዮ ሚውዚክ ቪዲዮ ብትል ማንም ሰው አያውቅም። ኤምቲቪስ ነው የሚባሉት። ስለዚህ ስያሜው ላይ ብዙ እንትን አይኖረንም፣ ችግር የለውም። ክሊፕም ብለን ብንል ስለምንግባባ ማለት ነው። እነዚህ የሙዚቃ ቪዲዮዎች እንግዲህ አንድን የሙዚቃ ሀሳብ በምስል መግለጽና ሀሳቡን በድምጽ ከመሰማት ባሻገር ሰዎች በምስል የሚያዩት ነገር እንዲኖር የሚያስችል ጥበብ ነው። ወደ ጊዜ እንዳልፈጅብህ ትልቅ ጥናታዊ ጽሁፍ ስለሆነ መመረቂያ ስለሆነ ማለት ነው። አቤ ከቤ ያለው እንግዲህ በኢትዮጵያ የመጀመሪያ የሙዚቃ ክሊፕ ወይም ደግሞ የሙዚክ ቪዲዮ የምንላቸው እነሱ የጠቀሳቸው ሶስቱ ናቸው። ከዛ በፊት መሰል እንቅስቃሴዎች አልነበሩም ማለት አይደለም። ጥናት ውስጥ ያካተትኳቸው ብዙ ዝርዝር ጉዳዮች አሉ። ከኢትዮጵያ ቴሌቪዥን ስርጭት መጀመር ጀምሮ የክቡር ዘበኛ ባንዶች፣ የሀገር ፍቅር ቲያትር ቤት የሙዚቃ ባንዶች ኦርኬስትራው ሙሉ ባንዱን ይዘው መጥተው ስቱዲዮ፣ ያውም ሪከርደር ባልነበረ ሰዓት መቅረጽ ስለማይቻል ላይቭ የሚተላለፍበትን ጊዜ ጀምሮ እንግዲህ ከእንቅስቃሴ ጋር በተያያዘ እና በአባ ተስፋዬ የሰሯቸው በኋላም ስቱዲዮ ውስጥ ራሱ ድራማዊ የሆኑ እንቅስቃሴዎች በመስራት ልክ የመቅረጫ ቴክኖሎጂ ሲመጣ ደግሞ እንደነ ጋሽ ማህሙድ፣ እንደነ አለማየሁ እሸቴ፣ እነ ኩኩ እየወጡ መስክ ላይ ብሔረ ጽጌ አካባቢ እየሄዱ የዘፈኗቸው ከዛ በኋላ እነ ሀመልማል እነ ነጻነት ስቱዲዮ ውስጥ የተለያዩ ነገሮች ቴክኖሎጂዎች አሉ። እነሱን ግን እንደሆነ መሰረት እንደ ጥሎ እንዳለፈ ተጠቅሜ በትክክል የሙዚቃ ቪዲዮ የሚለውን አላባውያን አሟልተው ወይም ኤሌመንት የምንላቸው ነገሮች አሟልተው የቀረቡ ሶስት ስራዎች እነዚህ ናቸው። ቅደም ተከተላቸው ልንገርህ። 1976 ዓ.ም የመጀመሪያውን ክሊፕ በኢትዮጵያ የሰራው በባለ ቀለምና ባለ ነጭ ቀለም ማለት ነው፣ ጥቁርና ነጭ ቀለም። 1976 ዓመተ ምህረት አበባዬ የሚለው የጋሽ ተሾመ ወልዴ ስራ ነው፣ ለመጀመሪያ ጊዜ ማለት ነው። ከዛ በኋላ የደህና ሁኚ ፍቅሬ ነው የተሰራው፣ የጋሽ መልካሙ ተበጀ ማለት ነው። በሶስተኛ ደረጃ የተሰራው የጋሽ ጥላሁን ፈልጌ አስፈልጌ ናቸው። እነዚህ መንገድ ላይ እየዞረ ማለት ነው። አሁን ድረስ ታያቸዋለህ። አለባውያን የምንላቸው በዝርዝር የጠቀስኳቸው ነገሮች አሉ። አልባሳት፣ ገጸ ባህሪ፣ መቼት የምንለው የቦታ ሀሳቡን ግጥሙን ያራምዳሉ ወይ? እነዚህ ነገሮች ተከትሎ በባለ ነጭና ቀለም የተሰሩ ብቸኛ ክሊፖች እነዚህ ናቸው። ኢትዮጵያ ቴሌቪዥን አርካይቭ ገብቼ ያገኘኋቸው ማለት ነው። ቅደም ተከተላቸውን ያገኘሁት በምርምር ነው ማለት እችላለሁ። ለምን አጋጣሚ ሰዎቹ በህይወት ስላሉ ጋሻ ፎርቅ ማና ናቸው። በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። ጋሻ ፎርቅ ማና የቴሌቪዥን የድራማ ዳይሬክተር ነበሩ እና እሳቸው ነበሩ ዘመኑን ለማስታወስ ሙከራ አድርገው የነገሩኝ። ከዛ በኋላ እንደ ማጣቀሻ ጋሽ መልካሙም ጋር አሜሪካን ሀገር ደውዬ ጋሽ መልካሙም ደግሞ በህይወት ስላለ ከነሱ ነው ቀኖቹን እንደ መረጃ የወሰድኳቸው። እነዚህ በትክክል እነዚህ ናቸው። በአንድ አመት ውስጥ ነው ግን የተሰሩት። የወራት ልዩነት ስላላቸው ሊያጠራጥር ይችላል። 77 ዓመተ ምህረት ነው ኢትዮጵያ ቴሌቪዥን ባለቀለም ስርጭት የጀመረው። ስለዚህ ከዛ አንድ አመት በፊት ነው ስራዎቹ የተሰሩት። ቅደም ተከተል አይደለም። ለምሳሌ 74 ዓመተ ምህረት ነው አበባ የተዘፈነው። ደህና ሁኚ ፍቅሬና ፈልጌ አስፈልጌ ከዛ በፊትም ከዛ በኋላም ሊሆኑ ይችላሉ። ወደ ቪዲዮ ወደ ሚውዚክ ቪዲዮ የተለወጡት ግን በእነዚህ ቅደም ተከተል ነው። መልካም። ወደ ቴሌቪዥን ድራማዎች እንምጣ። ገመና አንድ ላይም አለሽ፣ ሁለትም ላይ አለሽ። ሁለት የተለያዩ ገጸ ባህሪዎች ነው ያሉት። ትክክል። እሱ ላይ የነበረሽ ከህዝብ ጋር የነበረው አቀባበል ምን ይመስላል የሚለውን ነገር ብንረዳው የተሻለ ነው። እሺ፣ ገመና እንግዲህ ከሰሯቸው ስራዎች ውስጥ ሰፊውን ድርሻ የሚይዘው ልል እችላለሁ።
ብዙ ስራዎች ሰርቻለሁ ቀደም ሲል ተቀስቀስካቸው አለ ግጥም አለ ቲያትር አለ ፊልሞች አሉ የተለያዩ መድረክ መምራት ስራዎች አሉ እነዚህ ሁሉ ተጠቅያለሁ የገመናን ያክል ሰው ጋር የደረሰ ስራ የለኝም እንግዲህ ቻናሉ ሊሆን ይችላል የቻናሉ ግጥም ስትል ግጥም አንባቢ ወይ አድላን ዳራሽ ሰው ነው ወይ መጽሐፍ ገዝቶ የሚያነብ በቁጥር ያለ ሰው ነው ሲኒማ ቤትም ቲያትር ቤትም የሚመጣው በዛው ልክ ነው ቴሌቪዥን ሲሆን ግን መላውን ህብረተሰብ የማግኘት ሰፊ ነገር ስላለው ድራማም ደግሞ በየሳምንቱ የሚመጣ ለአንድ አመት ከመቆየቱ አንጻር ከዚህ እጅግ በጣም ተወዳጅና እኔም ከሰው ጋር እንድተዋወቅ ከሌሎቹ ስራ በተሻለ ትልቅ ድርሻ አለው ብዬ አስባለሁ። የመጀመሪያው አልፈተነኝም እውነት ለመናገር ለምንድን ነው መሰለክ ሉሲ የሆነ የኔ ባህሪ ያላት ይመስለኛል በዛ ሰዓት ላይ እርግጥ ነው ከድሜ ዝቅ ብሎ መጫወት ፈታኝ ነገር ሊሆን ይችላል ግን ከጋሽ ፍቄ ጋርና ከጀማኔ ሰለሞን ጋር መተወን ነው ፈተናው እንደ ፈተና ካየው ማለት ነው አስፈሪውም ነገር ከባዱም ነገር ግን ደግሞ ስራይን አቀሎልኛል ከፈተና እንደወጣ ያደረገኝ ከነሱ ጋር መስራት መቻሌ በራሱ ያግዙሃል በቃ በልምድ ጥሩ ነው የሚያደርጉህና በደንብ በቃ ኮንፊደንስ እንዲኖረኝ አድርጎኛልና በዚያ አጋጣሚ እንደ ታሪክ የነም ቆጥረው ለምን ለኔ ማገኛቸው ማይመስሉኝ ሰዎች ነበሩ ከዛ ደግሞ የራሷ ገጸ ባህሪዋ ሉሲ የኔ ነገር አላት ከአባቷ ጋር ያላት ግንኙነት ይሄ ቤተሰባዊ ነገር ከእናቷ ጋር ያላት ሙግት እነዚህ ነገሮች ወደ ሜሮን የሚስቡ አይነት ስሜቶች ነበሩባቸው ሜሮንን በጥቂቱ በሉሲ ውስጥ አይተናታ ማለት ይቻላል ይሄ ልጅነት ካር ቤተሰባዊ ነገር እውነት እንደዛ ነው እና አንዳንድ ሰዎች መጥተው እንዴ አይነት አባትና ልጅ አለ እንዴ ሲሉኝ አፌ ሞልቼ አዎ ምለው እኔ ውስጥ ስለነበረ ነው አዘጋጁ አሸብር ነው ሄኖክ አየለ ነበረ የሁሉ ሰው እገዛለ ካሜራ ፕሮዳክሽኑ ምናምን ወደዛ መንገድ እንድትመጣ የሁሉም የራሱን እገዛ ያደርጋል ሁለተኛው ግን ከዛ ስሜት ለመውጣት የፈተነኝ ይመስለኛል እንደኔ ለምን ሰው ሉሲን ነው የሚያውቀው ሉሲ 17 18 አመት ልጅ ነበረች የሆነች ትንሽዬ ልጅ ሞጋሽ ምናምን ናት ከዛ ደግሞ ወራት ባልሞላ ጊዜ ውስጥ የአምስት ስድስት አመት ልጅ እናት ሆኖ መምጣት ሰው ለማሳመን በጣም ከባድ ስለነበረ ለኔ ፈተና ሆኖብኛል ለምለው ገመና ሁለት ነበረ ይሄ አብሮ ከመጫወት ከታሪኩ ከዝግጅት ከምናምን ረሳ ጉዳይ ወጥተን እንደ ካራክተር ግን ከዛ ስሜት ህዝቡን አውጥቶ ወደ ሲስተር ሳምራይት ለማምጣት ትንሽ ፈታኝ ነበረ ሲስተር ሳምራይት እና ዶክተር ምስክር ደና ናቸው እቻት ሲስተር ሳምራይት ደና ናቸው ብዙ ቻሌንጅ እንዳለው እንግዲህ አንስተሽልናልና እኔ ከዛ ባሻገር አሁን ወደ ሌላም ስራ እየተቀየረ ይመስለኛል ኃይለ እየታደሰ ሙዚቃ ሲሰራ ዶክተር ምስክርና አሁንም ሲስተር ሳምራይት በጋራ የተወኑበት አጋጣሚ ናየው ትክክል እንዴት ነው ይሆነ ያለው በቃ እንግዲህ ገጸ ባህሪ ይቀራል ሰው ውስጥ ኃይለዬ በጣም ጎበዝ ነው አሁን ቀደም ክሊፕ ሰርቻለሁ ብያለሁ አይደለ በነገራችን ላይ ኃይለዬ የዘመናዊ ክሊፕ መጀመሪያ ሰው ነው የኢትዮጵያ ዘመናዊ ክሊፕ ብለን በባለ ቀለም በትክክል ከነዛ ዘመን ወጥተን የተሰራ የመጀመሪያ ክሊፕ መልሱልኝ ለቴድ ነው የሚለው የኃይለዬ ክሊፕ ነውና ክሊፕ ላይ ያለው አመለካከት በጣም ሰፋና ለየት ያለ ይመስለኛል መጣ ለዘፈኔ ካራክተሮች ነው እንዲቀርጹልኝ የምፈልገው አለና ዶክተር ምስክርና ሳምራይት መጣቀም ፈልጋለሁ አለን እኛም ደግሞ ህዝብ ውስጥ የቀሩ ገጸ ባህሪያት ስለሆኑ ዘመን ተሻጋሪ ናቸው ብለን ፈቅደናል ደስ ይላል መልካም ከገጣሚ ተዋናይ ሜሮን ጌትነት ጋር ያደረግነው ቆይታ በዚህ ልቋጭ ነው ሰዓት ገድቦናል ብዙ እናነሳቸው ርዕሰ ጉዳዮች ነበሩን ብዙ አድናቆቶችም ይሄው በወረቀት እየደረሰኝ ነው ባልደረባችን ተስፋ ያኩማ እየሰጠኝ ነው እነ ሙሉ የሺ የኔነሽ መላኩ ዝናሽ ሙሴ አማረ ብዙ ናቸው በጣም አመሰግናለሁ አጭር የጽሁፍ መልእክት ያደረሱ ስለደወላችሁልን ሀሳባችሁን አስተያየቶቻችሁን ስላጋራችሁን እጅግ በጣም እናመሰግናለን ሜሮንም እዚህ ድረስ መጥተሽ ለቃለ ምልልስ ፈቃደኛ በመሆንሽ እጅግ በጣም እናመሰግናለን ስለጋበዝከኝ በጣም አመሰግናለሁ ስለ አብረውን ስለቆዩም በራሴ ማመስገን ፈልጌ ነው እግዚአብሔር ይስጥልኝ በጣም አመሰግናለሁ መልካም ጊዜ እንዲሆንልሽ ተመኘን ቅድም ያነሳዋትን የኃይለዬ ታደሰን ጊዜ ካለን ለተመልካቾችም እናደርስ ይሆናል መልካም ጊዜ እንዲሆንልሽ ተመኘን እግዚአብሔር ይስጥልኝ መልካም ቀን
شانتي لنا